ዛሬ ምሽት በዳጊ ሾ የዛሬው እንግዳይ የቀድሞ ኢንተርናሽናል ሞዴል የአፍሪካ ሞዛይክ መስራችና በሰባዊነት ስራዎች የምትታወቀው የፋሽን ዲዛይነር አና ጌታነህ ነች። አና ስለ ስኬት ጉዞዋ ታጫውተናለች። በመጨረሻም ላንድ ድለኛ ተመልካቻችን ልዩ ስጦታ ታበረክትልናለች። አብራችሁን ቆዩ። አና እንኳን ደህና መጣሽ። እውነቱን ለመናገር በጣም ነው የምወድሽ፣ በጣም ነው የማደንቅሽ። መተሪያችሁ ስራዎች ፋሽኑ ላይ ብቻ ሳይሆን ደግሞ ከዛ ወጥተሽ ደግሞ መልካምና በጎ ስራዎችን ስለምትሰሪ ለማህበረሰባችን የሚጠቅም ነገር ስለምታደርጊ በጣም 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 አከብርሻለሁና ዛሬ ደግሞ የዳጊ ሾው እንግዳ ሆነሽ እዚህ መተሽ ታሪክሽን ልታጫውችን ስለሆነ በጣም አመሰግናለሁ። እንኳን ደህና መጣሽ። በጣም አመሰግናለሁ ዛሬ እዚህ በመገኘቴ። ያንቺን ፕሮግራም በጣም ነው የምወደው፣ እንከታተላለሁ ጊዜ ባለኝ ጊዜ እና ያ ዛሬ በመገኘቴ በጣም ደስ ብሎኛል። ለጋበዛችሁ በጣም እናመሰግናለን። እንዲሁም ደግሞ እንኳን ለሴቶች ቀን አደረሰሽ። እንኳን አብሮ አደረሰን። እንግዲህ ዛሬ ስለ ስኬት ጉዞሽ፣ ስለ ህልምሽ፣ ስለ ግብሽ፣ ስለ ሆነው ነገር ሁሉ ልንወያይ ነው የመጣሽው እና ከምን ብንጀምር ደስ ይለኛል መሰለሽ? ብዙ ሰው ፐርፐዙን ይፈልጋል እዚህ ምድር ላይ። ለምንድን ነው የተፈጠርኩት? የተፈጠርኩበት አላማ ምንድን ነው? ለብዙዎቻችን ቀላል ነገር አይደለም እና አንቺ ደግሞ ያንን አግኝተሽዋል እና እንዴት አገኘሽው? ጉዞሽ እንዴት ነበር? አጀማመሩስ እንዴት ነበር ከሚለው ጀምረን እንጫወት እስቲ። በመጀመሪያ ላይ አይ ቲንክ በጣም በጣም እድለኛ ነኝ በልጅነቴ የህይወት ጉዞ ማግኘት መቻሌ። ምክንያቱም አንዳንዴ ያው አንዳንድ ሰው ከተወሰነ ጊዜ በኋላ ሊሆን ይችላል፣ አንዳንድ ሰው ደግሞ በጣም በልጅነታችን ሊሆን ይችላል። እኔ እውነት ፈልጌው አይደለም፣ ግን ያው ኖርማል አስተዳደግ ነበረኝ። እናትና አባቴም ፍቅር ሰጥተውን፣ እርግጥ ውጭ ሀገር ነው የኖርነው ብዙም የተወለድኩም ያደግኩም፣ ግን ያው ኢትዮጵያዊነቴን አፍሪካዊ በመሆኔ ሁሌ ያው በሚችሉት መንገድ በነበረን አስተዳደግ ውስጥ በጣም ነበር እንትና ያው ሁሌ ህልም ውስጥ ማስበው አንድ ቀን አፍሪካ ሄጄ አንድ ቀን አንድ ነገር እኔም ይሄን ሁሉ እድል ኖረኝ አንድ ቀን ተመልሼም እኔም ሀገሬ አንድ ነገር ማድረግ አለብኝ የሚለው ነገር ሁሌ ሀሳቤ ላይ ነበር። ግን እንዴት ነው ያው ሁሉ ነገር የሚመቻቸው የሚለው ነገር ብዙ አላሰብኩበት ነበረ። ግን በጣም እድለኛ ነኝ ማለት የምችለው በሞድሊንግ አለሙ ስገባ ገና ሀይ ስኩል ያለው ነበር። ከዛ በኋላ ወደ ፋሽኑ ስገባ በቃ እዛን ጊዜ ነው በቃ ብዙ ሀገር ለመጓዝ እድል አገኘሁኝ። ፋይናንሽል ኢንዲፐንደንት ሆንኩኝ በልጅነቴ እና በቃ አሁን ከዚህ በላይ ምንድን ነው ያለ የሚለው ነገር ትልቁ ደስታ ምንድን ነው ይሄን ትልቅ ብዙ ልጆች በእኔ እድሜ የሚመኙት ስራ አስገብቼ ግን ህይወቴ ሙሉ በሙሉ የተሟላ አልመሰለኝም ነበር እና ምንድን ነው ከዚህ በላይ የሚያስፈልገው? ጥሩ ስራ አለኝ፣ በጣም ስኬታም ነበርኩኝ፣ ብዙ ሀገር ሄዳለሁ፣ ብዙ ጓደኞች አካባቢ ነበሩኝ፣ ብዙ ነገር። ግን ምንድን ነው የሚጎለው የሚለው ነገር የዛን ጊዜ ነው እድል አግኝቼ ወደ ኢትዮጵያ ለመጀመሪያ ጊዜ የሬፊጂ ካምፕ ለመስራት እድል እንደ በጎ አድራጎት ለመስራት እድል አግኝቼ በቃ ከዛን ኋላ ስመለስ ነው በቃ ውስጤ አንድ ነገር የተሰማኝ። በቃ ደስታ ብቻ አይደለም ኦልሞስት ላይክ ፍራስትሬሽን ነበረ። ብዙ ጥያቄዎች ነበሩ። ለምንድን ነው እኛ እዚህ እንደዚህ የኖርን ሌሎች ወንድሞቻችን ደግሞ ወገኖቻችን ደግሞ እንደዚህ አይነት እድል የሌላቸው የሚለው ነገር ብዙ ነገር መጠየቅ ጀመርኩ እና በቃ በዛ ጉዞ ነው የጀመርኩት እና በቃ ሌላ ነገር ለማድረግም አልፈለኩኝም። አንድ ቀንም ኢትዮጵያ ተመልሼም ለመኖርም ሀሳብ ነበረኝ። ግን በዛን ጊዜ ላይ ግን የነበረኝ ስራ ውጭ ስለነበረ እስከምመለስም ድረስ ደግሞ ምን ማድረግ እችላለሁ እየተመላለስኩኝም መርዳት የምችለውም ሰፖርት ማድረግ የምችሎች ነገር ካለ በዛ አስገባሁኝ። በቃ ህይወቴ ሁሌ ባላንስድ ነበረ። የምሰራው ስራም በናን ፕሮፊት አለም ቢሆንም በዋና ስራ ሄደም በፋሽን ኢንዱስትሪ ውስጥ ደግሞ ብዙ ነገር ለመስራት ብዙ በር ከፈተልኝ፣ ብዙ ነገር ለመስራት እድል ሰጠኝ እና በጣም እድለኛ ነኝ ማለት እችላለሁ። ምክንያቱም በቃ ላለፈው 20 ዓመት ማለት እችላለሁ ጀርኒ አንድ ነበር፣ ፎከሴ አንድ ነበር፣ አላማይም አንድ ነው። ስለዚህ ምንም ያን ዲስትራክት የሚያደርገኝ ነገር አልነበረም እና እድለኛ ነኝ። ግን አት ዘ ሴም ታይም ደግሞ ለአንዳንድ ሰዎች ደግሞ ትንሽ በኋላ ከጊዜ በኋላ ሊመጣ ይችላል። ምንም አይደለም፣ ያ በአንድ ቀን ውስጥ አይደለም ዱብ የሚለው አይደለም። ግን ውስጥሽ ያለው ነገር ሁሌ ከራስሽ ጋር መነጋገር አለብሽ። ምንድን ነው የምፈልገው? ይሄ ነገር ይበቃል ወይ? ከዚህ የተሻለ ማድረግ እችላለሁ ወይ? ምንድን ነው ደስታ የሚሰጠኝ? ደስታ ምንድን ነው? እቃ ነው ወይ? ማቴሪያል ነገር ምንድን ነው ደስታ የሚሰጠኝ? እና ያንን ደስታ ደግሞ ሲሰማሽ ነው ለየት ያለ ደስታ ሲሆን ደግሞ ዘን ይገባሻል። በቃ ሌላ ምንም ነገር ያን ደስታ አይሰጠኝም። ይሄን ሳር ግን ይሄን ደስታ ስለምሰጠኝ በቃ በዚህ ጉዞ ላይ ነው የምሄደው ብለሽ እንትን ትያለሽ እና አይ ቲንክ በዚህ ወገን ያው እድለኛ ነኝ እና እስካሁን ድረስ የምሰራውም በጣም ተመሳሳይ ነገር ነው። አንዳንዴ እንትኑ ቢለዋወጥም በጣም ተመሳሳይ ስራ ነው። ሀገሬ ለመመለስም እድል አግኝቼ መጥቼም ለመኖርም ሁሉም ነገር ማድረግ የምፈልገው ነገር እየሰራሁ ነው እና በጣም እድለኛ ነኝ። በጣም እድለኛ ነሽ፣ ምክንያቱም ህልምሽ ስራሽ ምንድን ነው የሚባለው የምትወጁን ነገር ስትሰሪ
ሪኮግኒሽኑም ሆነ ገንዘቡ ይከተላል ምንም ጥያቄ የለውም እና ስራ አይሆንም መቶጁ የሚወደው ነገር የሚሰራ ሰው ወደ ስራ ይሄድኩ ነው አይልም በቃ ስራ የሚለው ኮንሰፕቱ ራሱ ይቀየራልና ላንቺ እንዳልሹ ትልቅ እድል ነውና ብዙ ሰው ደግሞ ማግኔት የሚፈልገው ብዙ ሰው እንዲያውም ብዙ ሰው በደንብ ወደዛ መንገድ ይሄድን ያለ ነው ወደ ኮንሺየስነሱ ወደ ኢንላይትመንቱ ለምን መጣው እዚህ ምድር ላይ ምን ማድረግ ፈልጋለሁ ወደሚሉ ጥያቄዎችና ለብዙ ወጣት ሴቶች እንዲሁም ለብዙ ሰዎች ያንቺ ህይወት ምሳሌ ይሆናል ብዬ አስባለሁ ኢንስፓየር የሚያረጋቸዋል ብዬ አስባለሁና በዚህ አጋጣሚ ሞዴሊንግ ላይ ስትሰሪ እስቲ ምን አይነት ትላልቅ ስራዎች እንደሰራሽ ብትነግሪን ቤታቸው ቁጭ ብሎ ሞዴል በሆን ግን እንትን የለኝም እንዴት ይሆናል ለሚሉ ሰዎች በር ይከፍታል ብዬ አምናለሁ ሞዴሊንግ ስራ በጣም በብዙ ነገር ጥሩ ነው የሴት ልጅ በተለይ ኮንፊደንስ ይሰጣል ፋይናንሻሊ በጣም ጥሩ ስራ ነው ግን ያ ለስንትና ስንት ሺ ሞዴሎች እድሉ በጣም ጥቂት ነው ስለዚህ እዚህ ኢንዱስትሪ ስንገባ ራሳችን ላይ በጣም እንትን መጫን የለብንም ለምሳሌ ቁመት ሊኖረን ይችላል የሆነ መልክ ሊኖረን ይችላል የሆነ አይነት ነገር ሊኖረን ይችላል ግን ምንም አይነት ኤግዛክት ፎርሙላ የለውም ምክንያቱም የኛ ኢንዱስትሪ አንዳንዴ በማናስበው መንገድ እንዴት ሞዴል ሆነች ወይ እንዴት እሷ ተሳካላት እኔ እንዴት አሳካ የሁሉ ነገር ኖረ የሁሉ ነገር አሳክ ማለት አንችልም ምክንያቱም ብዙ ሞዴሎች ችግር ላይ የሚወድቁት የሚመስለኝ በቃ ይሄ ነገር ካልተሳካ ሌላ ምንም ነገር መስራት አልችልም ብለው ይገቡበትና ከዛ ሁሉ ብዙ ነገር ሊመጣ ይችላል ነው ስለዚህ አንዳንዴ ሊሳካ ይችላል አይሳካ ግን እድሉን ግን ካለን በትንሽም ስራ መሆነ በትልቅም ስራ ያለውን እድል በደንብ መጠቀም ነው ምክንያቱም በተለይ ዛሬ ለእንደኛ ከአፍሪካ የሚመጡት ሞዴሎች ይበልጥ እድል አለ ውጭ ሀገር ብቻ አይደለም እዚሁ ራሱ ሀገር ውስጥ ብዙ እድል አለ እዚሁ ራሱ አፍሪካ ውስጥ ብዙ እድሎች አሉ ፋሽን ዊክ ውስጥ አሁን ከ25 ሀገሮች በላይ አሉ አፍሪካ ውስጥ በእኔ ጊዜ ማንም አፍሪካ ውስጥ ፋሽን ዊክ አልነበረም ስለዚህ ሁሉ ስራችን የት ነው ፈረንሳይ ሀገር ጣሊያን ሀገር እርግጥ አሁንም የፋሽን ኢንዱስትሪ ካፒታሎች እነሱ ናቸው ግን እኛ ራሳችንም ኢንዱስትሪያችን ካሳደግን እዚህ ያሉትን ሞዴሎችም እዚህ ያሉትን ፋሽን ኢንዱስትሪም ካሳድግን ለነሱም ደግሞ ስራ መስጠት እንችላለን እና ግን ያ ብዙን ጊዜ በጣም እንትን ሚለኝ አንዳንድ ሞዴሎች በጣም በቃ ሌላ ምንም ነገር አልሰራም ብለው ይሄ ብቻ ነው ይሄን ብቻ ነው ወደው ይሄን ብቻ ነው መስራት ፈልጉ ሲገቡበት ያ መጠንቀቅ አለብን ምክንያቱም አንዳንዴ በእኛ ስራ ብቻ ሳይሆን በማንኛውም ስራ ላይሳካ ይችላል በአንዳንድ ሰው የተወሰነ እድሜ ሲደርስ 3-4-5-6 ስራ ሰርቶ ነው እንትን የሚለው አይደለ አንዳንዴ ላይሳካ ይችላል ስለዚህ ይግቡበት የሚችሉትን ያህል ፕሮፌሽናል ሆኖ ከሰሩ እድሉ ካለ ጥሩ ነው አንዳንዴ ደግሞ እድሉ ላይኖር ይችላል እና የዛን ጊዜ ደግሞ ማቆሙን ማወቅ ጥሩ ነው በጣም ራስን ደግሞ ፊቴ መለወጥ አለብኝ በጣም መክሳት አለብኝ ምግብ አበላሌ ሊሆን ይችላል ፀጉሬ ጥሩ ስላልሆነ ነው ምን በጣም በመልክና በራሳችን ላይ በጣም እንትን ማድረግ ስል ሌላ አይነት ችግር ሊያመጣ ይችላል እና እግዚአብሔር ሲፈጥር ሁላችንም ልዩ አድርገው ነው እድል ግን እድል ነው አንዳንዶቹ ምንም እኔ ራሴ ያን አንዳንድ ስራ ለእኔ ያለሆነ ሌሎች ሰዎች ያገኛሉ እና ሪጀክሽን ካንስሌሽን ምን የተለመደ ነኛ ኢንዱስትሪ ውስጥ ግን በቃ ለምን እኔ አላገኘሁትም እኔም እኮ ምንም አያንሰኝ ምናምን ብሎ በዛ አይነት አስተሳስገባው አደገኛ ሊሆን ይችላል ግን በጥሩ እንትን ከጎን ሌላ ትምህርት ሌላ ሞያም እየተማሩ ሌላ ነገር ምክንያቱም የኛ ኢንዱስትሪ እድሜ ልካችን አንሰራም በሞዴሊንግ ማለት ነው ስለዚህ የተወሰነ እድሜ ኋላ ደግሞ ሌላው ይታካል ግን ለዛን ጊዜ ደግሞ ማዘጋጀትም ጥሩ ነው ምክንያቱም ያ ቀን መምጣቱ አይቀርም እና ያን ቀን ደግሞ ከመደናገጥ ቀደም ብሎ ሌላ ኮርስ ኢንትረስት ያላቸው ነገር ትምህርቱን መማር በራስ ቢዝነሱ መስራትም ለዛ አይነት ከተዘጋጁ ትራንዚሽኑ የተሻለ ይሆናል ነው አንቺ ግን እዚህ ስኬት ላይ ስትደርሺ የምትከተያቸው ሀቢቶች ሩቲኖች ስራሽ ላይ ማንኛውም ሴት ብትከተለው ይጠቅማል የምትዩ ነገር ወይም ደግሞ ትልቁ በቃ እኔ ሰክሰስፉል እንደሆን የረዳኝ ፋክተር ይሄ ነው የምትዩ ነገር ብታካፊን አንድ ነገር ብቻ ነው ማለት አልችልም ግን ያው በራሴ መጠበቅ ጀምሮ ኦፍኮርስ ከውስጥ ነው ብዬንም ነው በረም ካልተኛን በረም ካልበላን በቂ ውሃ ካልጠጣን እንደዚህ አይነት ነገሮች ሁሉ የምናውቀው ነገሮች ናቸው ግን ያ ነገር በደንብ ራሳችን ነርሽ ካላደረግ ነው ምንም ከላይ ላይ የምንጨምረው ነገሮች አይረዱ ነው እውነት ለመናገር ያ ኢንሃንስ ማድረገው ከላይ የሚጨምር ግን ከውስጥ መጀመር አለበት ራስን መውደድ ለራስ ጊዜ መስጠት እኔ በዚህ ሁሌ ጥሩ አይደለውም አሚን በተቻለ መጠን የተወሰነ ሩቲን አለኝ ግን በየጊዜ እያቆምኩኝ ራሴን ላይክ በየሁለት ወሩ በየብሱ ራሴን ኢቫሉዌት አደርጋለሁ ኦኬ ምንድን ነው ኤክሰርሳይዝ ሩቲን ነው አበላል እንዴት ነው ተለውጠዋል በተለይ ትራቭል ካረኩኝ እና በየጊዜው ላይክ አመት ሁለት አመት ሶስት አመት አልጠብቅም ነው በየአጭር ጊዜው እንትን አደርጋለሁ ከዛ ውጭ ደግሞ አይ ቲንክ ፖዚቲቭ አካባቢው ፖዚቲቭ ያሉ ሰዎችን ራስን ሰራውንድ ማድረግ ምክንያቱም ያ
ሁሉም ነገር ያልኩትን ነገር ይቀበላሉ አይደለም በደም ቢመክሩ ሰዎች አሉ ከናቲም ጀምሮ እህቶቼም በጣም እንደ እህት ምላጭ ጓደኞች ያጠጋል ግን ብዙን ግዛ ትልልቅ ሐሳብ ትልልቅ አላማዎች ምናምን ሲኖር በቃ ማንም ው ይቅርብሽ ምናምን ሚለኝ ነገር የለም ቢኖርም ያጠገብ አይሆንም በተቻለ መጠን የሚያበረታቱኝ ስለዚህ ኢሞሽናሊ ሰፖርት ምክንያቱም ብቻችን መስራት አስቸጋሪ ሊሆን ይችላል እና በቃ ከባድም ከፍም ዝቅም ያለበት ጊዜ ቢኖርም ያንን ደስታ ለማግኘት ግን ለእኔ ኦቨርኦል ያ ሙዴን ባጭር ደቂቃ ሙድ ለውጣለሁ ማለት ከፈለኩኝ ኤክሰርሳይዝ ነው እውነት ለመናገር ለእኔ ምንም ደክሞኝ ምንም እንትነኝ ትንሽ 30 ደቂቃ 40 ደቂቃ ተራምድ ዋክ አድርጌ ነፋስ ተቀብዬ ወይ ኤክሰርሳይዝ ካደረኩ ያ ኮምፕሊትሊ ነው ሙድ የሚለውጠው ነው ለእኔ ቡና አይደለም ለእኔ እውነት ለመናገር ጠዋት ኤክሰርሳይዝ የሰራበቀ ወይ ማታ ወይ ሁለት ሶስት ቀን ካላረኩኝ automatically በቃ ብዙ ነገርና ለዚህ ነው ብዙ ሰው መከረኝ ነው ነፃ ነው ማለት ዎክ ማረግ መንቀሳቀስ ምን you know ሁላችን ማረግ የምንችልና በዛች ትንሽ ነገር ቀን በቀን ማረግ የራስን እንትን ያው ሁሉም ነገር በቀላሉ መቀበል ይቻላል you know stressን reduce ያደርጋል well-being ነው well-being ለራስ self esteem ጥሩ ነው ለብዙ ነገርም ጥሩ ነው እንግዲህ ሁላችንም ስንኖር ታፍ ታይም ያጋጥመናል ከባድ ጊዜያቶች በፋሚሊ ሊሆን ይችላል በተሰማራንበት ስራ ሊሆን ይችላልና እንደዛ አይነት ከበድ ያለ ነገር ሲገጥምሽ እንዴት ነው ሃንደል ለምታረጊው እውነት ለምናክ በጣም ኢሞሽናል ሰው ነኝ በጣም ያው ሁሉም ነገር መሰራ በጣም ከልቤና በጣም ላይክ በትንሽ መሰራ ነገር የለም ማለት ይችላል ላይክ ፐርፌክሽኒስት ማለት አይደለም ምችለውን ያህል እሰራለሁ ውጤቱ ምንም አይደለም ቀበለዋል ግን ምችለውን ያህል ስለዚህ አንዳንዴ ያ ነገር ኦቨርዌልም ሊያደርግ ይችላል እና በተቻለ መጠን አጠገቤ በተለይ ከእናቴ ጋር ዲፕ ፌይት አለኝ ያ ኦርቶዶክስ ክርስቲያን ነኝ በሃይማኖቴ በጣም እናቴንም ቤተሰቤንም እንዴት ትልቅ ካምፈርት እንደሚሰጥም ስለማየም እንደዚህ ነው ያደግኩ ውጭ ሀገር ብኖርም በቃ ቤተክርስቲያን ግሪክም ሆነም ራሽን ኦርቶዶክስ ምን የፈለግሽ ነበር እናቴ የምትወስደን ነው ኦፍኮርስ አሁን ኢትዮጵያ መኖሬ እንትን ነው ግን ስለዚህ ያ ማይ ፌይት እሱ ካምፈርት ሰጠኛል ትዳሬም በጣም በጣም ሰፖርት የሚያደርግ ባለቤት አለኝ አድማሱ እሱም በጣም ፓሽነት ነው በራሱ ስራም እና ያው እሱም የራሱ ጉዞ ላይ ነው እኔም የራሱ ጉዞ ላይ ነኝ አንድ ላይ ደግሞ የራሳችን ጉዞ አለን ልጆቻችን ያርና ሰፖርት እንደራረጋለን እና ያ በጣም ነው የሚረዳኝ ምክንያቱም ያው አሉ ቀኖች በጣም ላይክ ብዙ ነገር ውስጥ መግባት ኦር ኮሚትመንት ውስጥ ገባለው ወይ ደግሞ ብዙ ፕሮጀክት ውስጥ ማድረግ ፈልጋለሁ እና ያ ፍራስትሬሽን ማለት በተለይ ኢትዮጵያ ከተመለስኩኝ በኋላ ለሃያ አመቱ ሊያጠራቅምኩት በቃ አገር መጥቼ ይሄን ማድረግ ፈልጋለሁ ይሄን እና አንዳንድ ነገር ትንሽ ቶሎ ካልሄደልኝ ምናምን ትንሽ ትግስት ምናምን እንትን ይለኛል እና ያው አሁን ተሻሽያለ ግን ያው መጀመሪያ ላይ በቃ በጣም ነበር እንትን የሚለኝና እንዴ በአንድ አመት ውስጥ ምንም ነገር በአምስት አመት ውስጥ መስራት ያለብኝን አይደለ ነው በአንድ አመት ውስጥ መስራት ያለብኝን ገና አልሰራሁትም ፕላን አድርጌ ነው መጣሁት እና እንደዚህ አይነት ነገሮች እንዴት ነው አቺቭ ማድረግ የምችለው ግን ያው ከጊዜ ኋላ ከምክርም ያው ትንሽ ትግስት ኖረኝ ምንም አሁን በብዙ ነገር እንትን ብያለሁ ግን ያው ኦቨርኦል ሁላችሁም ጋር አለን ፕሬሸር ለራስ ሪላክስ ማድረጊያ ጊዜ መስጠት ቤተሰብን መስማት ወር ቅርብ ያሉትን ሰዎች የሚመክሩን መስማት እና ያው ደግሞ ሁሉም ነገር ያልፋል አለ አይደለ አንዳንድ ነገር በጣም በቃ ዛሬ ያላለቀ ነገር ማይሆን አይችልም የምንለው ነገር ምንም አለ ነገ ጠዋትም አንድ ወር ኋላም ቢያልቅ ምንም አይደለ ይደርሳል በደረሰ ጊዜ ይደርሳል እና እንደዚህ አይነት ነገሮች ያ ይሄድኩኝ የተማርኩበት ነው ግን መጀመሪያ ላይ ግን ሁሌ እኔ ነኝ ይሄን ነገር መምራት የምችለው የኔን ህልሞችን እኔ ደህና ካልሆንኩ ግን ያንን ነገር ማድረግ አልችልም ስለዚህ ራሴን መጠበቅ አለብኝ ራሴን እንትን ማድረግ አለብኝ በማለት ያ ሁሌ ከራሴ ጋር እንነጋገራለን ተመልካቾቻችን ዛሬ ከቀድሞ ኢንተርናሽናል ሞዴል እንዲሁም ደግሞ ከአፍሪካ ሞዛይክ መስራች አናጋ ስለብዙ ነገር ስለስኬቷ ስለተጓዘችው ጆርኒ አገሯ ድረስ መጣ ምን እየሰራች ነው የሚለውን ነገር እየተጫወትን እንገኛለን አብራችሁን ቆዩ ማከብራትና በጣም አይዲላይዝ ማድረጋት እናቴ ናት በእኔ አቅም የሆነው አይደሉም ብዬ ስለማስብ በቃ አላ ትልቅ ሰው ሲሆን የሆነ ነገር ሲኖረኝ ምናምን ብዬ ነበረ ማስብ ተመልሰናል አብራችሁን ቆዩ ኢንተርናሽናል ሞዴል ሆነሽ ስራ በጀመርሽበት ጊዜ ሃይ ስኩል ያለሽ ነው እንግዲህ በጣም ልጅ ነው የነበርሽና ሜንቶር ወይም ደግሞ ኢንስፓየር ያረገሽ ስፔሲፊክ ሴት ወይም እንደሷ ወንድ ደስ ይለኛል ምትያት ሴት ኖራ ታቃለች ወይስ ወደ ስራው ስትገቢ እንዲሁ ስራውን ወደሽው ነው በብዙ መንገድ በፋሽን ብቻ ሳይሆን በህይወት ላይም በረም
ለኔ ሜንተር ብቻ አይደለችም በጣም ማከብራትና በጣም አይዲላይዝ ማድረጋት እናቴ ናት። እሷም ባጋጣሚ ፋሽን ዲዛይነር ነበረች፣ ግን እሷ እኔ ላይ ፕሬሸር አላደረገችም ፋሽን ኢንዱስትሪ ውስጥ ለመግባት። ግን ያው ኢንዲፐንደንት ቲንኪንግ፣ በጣም ዳይናሚክ፣ በጣም ሰው የምትረዳ በቃ በጣም ባላንስድ የሆነ ችግር ጊዜም ሁላችሁም ችግር እንዳለ ችግር ጊዜም ባለ ጊዜ በፖዚቲቭ መንገድ ነው ችግሯን የምታየው። እና ሁሌ እስከ ዛሬ ድረስም ሁሌ ያው በቃ ከሷ ብዙ ምክር ወስዳለሁ፣ ከሷም ጋይደንስ ወስዳለሁ። እና እዚህ ስራው ስገባ ቀላል አልነበረም። አባቴ ያው ውጭ ሀገር ተምሮም ውጭ ብኖርም ኮንሰርቬቲቭ ነው በጣም ዩ ኖ የአበሻ አባት ነው ዩ ኖ ላይክ ሶ እኔ ፋሽን ውስጥ እገባለሁ ስል በጣም በመጀመሪያ ደስ አላለም ነበር፣ እውነት ለመናገር ስላላወቀው ነው። የዛን ጊዜ እንደ አሁን ፋሽን ቲቪ ምን እንደዚያ ዓይነት ነገሮች እንደ ልብ አልነበሩም። ደስ አላለውም ነበር፣ ግን እኔን ፕሮቴክት ለማድረግ በጣም ስለሚወደኝ ነው። እና በቃ እዚህ ስራ ውስጥ ከገባች ምን እንደሆነን አናውቀውም፣ መጥፎ ነገር ውስጥ ትገባ ትችላለች። እና በቃ እንዳትገባ ሁሉም ነገር ማድረግ አለብን በነበር አስተሳሰብ። የእናቴ ደግሞ እድሉን ስጣት፣ እኛ ጥሩ አድርገን አሳድገናታል፣ እድሉን ስጣት። ከጎናችን ደግሞ እንዳትጠፋብን ደግሞ እንደ ልባ እየደወለችም ምክር መጠየቅ እንድችል በእንደዚህ አይነት አስተሳሰብ እንያዛችሁ በማለት በጣም ዲስካሽን ነበራቸው። እኔ ኦልሬዲ ቆርጬ ነበር ኦፍኮርስ። ከዛ በኋላ ግን ዩኒቨርሲቲ ጨርሻለሁ፣ ከዛ በኋላ ብዙ ነገር ለማድረግም ችያለሁ። ምክንያቱም ሁሌ ራሴ ላይ ያለው ይሄ ስራ ዘላቂ እንደሆነ አውቃለሁ። ግን እድሉ መጣ ግን ፈልጋለሁ። አት ሴም ታይም ደግሞ ይሄ ደግሞ ለሌላ ነገሮችም መንገድ ከፍትልኝ ፈልጋል። ኢትዮጵያም ለመመለስም ይሄን ሁሉ ነገር በዛን ጊዜ ማድረግ የቻልኩት ያድል ስለነበረኝ ነው። እስከ ዛሬ ድረስ ግን በሌላ መንገድ ብሄድ ኖሮ ያድል ላይኖር ይችላል። እዛን ጊዜ ግን አገ ተመሽን አድርጋል ምስል ሞቢላይዝ አድርጌ ይህንን ኢንዱስትሪ ጋዜጠኞችን ምኖችም አድርገን ሞቢላይዝ አድርገን ፋንድሬዝ አድርገን ትምህርት ለመስ ይህን ሁሉ ነገር የቻልኩት የዛን ጊዜ በነበረኝ እድሉን በመጠቀሜ ነው። ግን ያው አባቴ ያው ኦፍኮርስ ከዛ በኋላ ተቀበለው ይበልጥ ስለ ኢንዱስትሪ ውስጥ ከገባ በኋላ እኔም ደግሞ ይበልጥ እንዴት ነው ላስረዳው የምችለው እንዴት ነው ማወቅ የምችለው በማለት እኔም መንገዶች አመቻችቼ መጥቶ ፋሽን ሾው እንዲያይ መጥቶም ኢንዱስትሪ ያሉትን ነገሮችም በዛን ጊዜ በነበሩት ማናጀሮችም ጋር ተገናኝተውም እንትን እንዲል እድል ሰጠሁት እንዲያውቀው ይበልጥ ነው እና እሱም እንዲረጋጋ። ግን እናቴ ግን እንዳልኩ በዛን ጊዜ ግን የነበራት አስተሳሰብ እምቢ ካልናት ምካል ማድረጉ አይቀርም ሊሆን ይችላል፣ ግን አትሊስት ኮምፕሊት ለቃ እንዳትሄድ ኮንቨርሴሽን ኖሮ የመከርናት እንትን ያለ እና እንደዚህ አስተሳስበ በሁሉም ነገር እና እኔም ያው በተቻለ መጠን ከሷም ልጆችንም ሳሳድግም በተቻለ መጠን ነው። ውጭም ለምሳሌ እንትን ስንል ውጭ ስኖር ልጅነታችን በቃ ሁሌ እሁድ እሁድ ምናምን ምግብ እንጀራ ባላት በሩዝም ሆነ በዱቄትም እንጀራ ተሰርቶም ቡናም ፈልቶም እጣኑም ተደርገው ባህላዊ ልብስም አድርጋ ምንም በተቻለ መጠን ኮምፕሊትሊ ላይክ አንድ ቀን ቢመለሱ አዲስ እንዳይሆንባቸው በማለት ብዙ እንትን ታሪክት ነገር በቀልድ ነገር ይሄ ተማሩ እወቁ ምናምን ሳይሆን በቃ ጅስት ኖርማል እንዲሆን ነገር እና ለእኔ በጣም የረዳኝ እና ለእኔ በጣም እስካሁን ድረስ በጣም ማደንቃት እንትናት። ከዛ ውጭ እንግዲህ ያው በእኔ ኢንዱስትሪ ውስጥ በር የከፈቱልን ሞዴሎች አሉ፣ እንደነ ኢማን ከኔ በፊት የነበሩት ትልልቅ ኢንዱስትሪዎች እና እነሱን እድል ኖረኝ መጀመሪያ ላይም ለመታወቅ ምንም ለእኛ ጥሩ ነው። ምክንያቱም እነሱ ምን እንዳሳለፉ ሲነግሩን እና እንዴት አስቸጋሪ እንደነበረ አሁን በቀላሉ ቮካቨር ላይ ጥቁር ሞዴል መገኘቱ ዛሬ ኖርማል ማለት እንችላለን። በእኛ ጊዜ በጣም በጣም ናዮሚ በአስር ዓመት ውስጥ አንድ ያ ካገኘች ሁላችሁም ነው የምናከብረው ለሷ፣ ምክንያቱም በመሀላችን አንዱ እድል ካገኘ እና በእንደዚህ አይነት ኢንቫይሮመንት ከእኔ በፊት ደግሞ የነበሩት ደግሞ ይበልጥ አስቸጋሪ ነበር እና የእነሱንም ትግል ምንም ስናይ ኦፍኮርስ እነሱንም እንደ ሮል ሞዴል እናያቸዋለን። ግን እውነት ለመናገር አይ ቲንክ እናቴ ናት ለኔ በሁሉም ነገር ማዘርሁድ ፕሮፌሽናሊም ሆነም ሶሻሊም ሆነም በሁሉም ነገር ኢንጌጅ የምታደርግበት መንገድ በጣም ነው ለእኔ በጣም ኢንስፓየር ነው ያደርገኝ። ገና ሙሉ በሙሉ እንደሷ ባልሆንም ያው ላይፍ ፕላን ኢዝ ቱ ቢ እንደሷን ለመሆን እና ያው እሷ ናት በጣም መወዳትም ማከብራትም። ይህንን ዓለም እንዴት ኢምፓክት ማድረግ ትፈልጊያለሽ? ወይም የሰዎችን ህይወት በምን መልኩ መንካት ትፈልጊያለሽ? ሌላው ደግሞ በጣም ቢዚ ስኬጁል እንዳለሽ አውቃለሁ። ብዙ ትራቭል ታደርጊያለሽ፣ እዚህም ሀገር ደግሞ በጣም ቢዚ ነሽ እና ይሄ ሰልፍ ላቡን ወይም ራስሽን ጥሩ ጤናሽን ወርክአውቱን ምናምን እንዴት ነው ሜንቴን የምታደርጊው? ሁለቱን ነገሮች እስኪ አንድ ላይ ብታይ።
በሁለተኛው ጀመር ላይክ ሩቲኑ ሁሌ መኖር አለበት እንደምንም ላይክ ሻንጣን ፓክ ሳረግ ዋኪንግ ሹዝ ራኒንግ ሹዝ ምን ላይክ ቤዚክ ነገሮች ምክንያት ለራስ ምክንያት አልሰጠው መሮጫ ጫማ ያለም ትራቭል ሳረግ ሻንጣ ውስጥ ሁሌ የስፖርት ልብስ አለ በቀን ውስጥ ቤት ሲሄድም ዋክ ማድረግ አለብኝ ያለበት ግቢ መቻል ዋክ አደርጋለሁ አንዳንዴም ደግሞ ቢሮ ውስጥም ካለው መንቀሳቀስም በቃ ሁሌ ፕሮግራም ውስጥ ቀን በቀን አለ ልክ እንደ ቁርስ መስራት እንግዲህ ሶስት ቀን በቀን ሶስት በቀን ሁለቴ ከበላን ያ እንዳለ ፕሮግራም ውስጥ ለኔ አይ ሃቭ ቱ ፑት ኢን እንደምን ቢ ሁሉ ቀን አሳካ በማግስቱ ካትሳካ ግማግስቱ ሁሌ ማሰ ውሃ መጠጣቱንም ሁሌ ብከ አቋለሁ ሶስት ቀን እንደዚህ አከታቲ ራሴን እንትን ካላደረኩኝ አስተሳሰቤ ይለውጣል ሙዴ ይለውጣል ድካም ላይ ነኝ ዲሲዥን መውሰድ አልችልም ሌላ ብዙ ነገርም ሊገጥም ስለሚችል ፕሮአክቲቭ መሆን አለብኝ እና ሁነት ለመናገር ያው ጉፋን በጣም ጥቂት ጊዜ ነው አሁን በቅርቡ በጣም ጉፋን ያዘኝ ግን ላይክ ለሁለት አመት አልያዘኝም ነበር ላይክ because you have to just ቀደም ብሎ ራስን መጠበቅ አለብኝ እንዴት ነው ራስን መጠበቀው እንዴት ነው ኢሚዩኒቲን ራስ ቢልድ ማድረግ የምችለው ጥንካሬና ያ እንቅልፍ ደግሞ በጣም አስፈላጊ ነው እኔ ደግሞ እንቅልፍ በጣም ነው የምወደው ስለዚህ በትንሹ 8 ሰዓት በቃ ነው እንቅልፍ እንደምንም ካልኩሌት ኦሬዲ ፕላን ማድረግ ጀምራለሁ 8 ሰዓት እንቅልፍ ለኔ በጣም አስፈላጊ ነው አንዳንዴ ያልተኛበት ቀን ላይክ አውቀዋለሁ ራሴ በቃ ነው የዚህን ቀን ዲሲዥን አልስትም ወይ እንትን አላደርግም ነው ምክንያቱም አም ኖት አት ማይ ፒክ ላይክ በደንብ ማሰባቸው ሜንታል ሄልዝ ላይ በደንብ ከተኛኝ ጠዋት ተነስቼ ኤክሰርሳይዝ ካደረግ ውሃን ከጠጣ የሚያስፈልገው ምግብም ከበላሁ ምንም እንትን አይለንም ኦፍኮርስ ከዛ በኋላ የሚመጣውን ነገር አትሊስት ዩ ካን ሃንድል ኢት ችግሩን አይቆምም ግን በተሻለ መንገድ ሃንድል ማድረግ እችላለሁ ምንም ነገር ግራንትድ አልወስድም እድለኛ ነኝ ያሳለፍኩት ጉዞም ደግሞ ምክንያት አለ ሁላችንም እዚህ ዓለም የመጣ ነው አሚን አላማ አለ አይደለ 1000 አመት አንኖርም ይሄን ድል አግንተንኛ ዘአለሙስ ከመጣን ሁላችንም ድርሻችን ማረግ አለብን እኔ ምክንያት አይደለም ኢትዮጵያዊ መሆኔ አንደኛ ምሳሌ ላለ ራሴ አፍሪካዊ በመሆኔ ስለ አፍሪካ ምን ሰማው ነገሮች ሁሉ እናቃለ እንደዛ ነገሮች ሁሉ ያደኩ ሰማ ነበር ዜና ላይ ምን አባቴ ነግሮ ነበር ለምን ነው ስለ አፍሪካ ሁሉ ኔጌቲቭ ነገር እናንተ ነው ቤት ባላችሁ እንደዚህ ነው ምኑ መጽሐፉ ምኑ በቃ ስለ አፍሪካ ይሄ ነገር ምን ነገርን ቤት ቴሌቪዥን ስናይ ደግሞ ኮምፕሊት እንት ነው እና ሁሉ አባቴ ነገር አንቺ ናሻ መለወጥ አለባችሁ ሌሎቹ ኮራል እነሱ የሚፈልጉትን ይሉ ይችላሉ እናንተ ደግሞ ኃላፊነት አላችሁ ያን ለመለወጥና so ከመጀመሪያም ጀምሮ የኔ አላማዬ በፍራስትሬሽን ይሆናል የገባበት ኢትዮጵያ ማለት ያ ይሄ እንደዚህ አንድ ችግር ያለው ምንም ነገር ከዚህ ውጪ የሌለ ነገር አይደለም ብዙ ሀብት አለን ብዙ ነገር አለን በማለት በዛ ነበርና ዛሬ ደግሞ በቴሌፋሽን ኢንዱስትሪ ያሉ ለማሰርች ውጪ ሀገር ያለውን አይቼ አንድ ጨርቅ በዲዛይን ኢንፑት ገብቶ ስንት ሺህ ዶላር መሸጥ የሚችለው ነገር ጨርቅ ነው ሮማቲሎ ቆአለን ሁላችንም አክሰስ ማድረግ እንችላለን እና በመሃሉ ምንድነው ያለው በመሃሉ ያ ማይንድሴት አለ ከጣላ ነገር ከፈረንሳይ ሀገር መጣ ነገር ይሻላል ከአፍሪካ የሚብል ነገር ማይንድሴት አለ እዚህ ደግሞ የሚያመርቱትና ፊኒሽ ፕሮዳክት የሚሰሩት ደግሞ ዲዛይነሮች እድል እንደሌሎቹ ላይኖራቸው ይችላል ትምህርት ቤታችን ሜቢ እንትን ማስፈልገው ራ ማቴሪያል ሜቢ እንደልብ ላይገኝ ይችላል ፈንዲንግ ላይ እንደዚህ ነገሮች ሁሉ ውጪ ካየሽ በኋላ ያን ነገር ማምጣት አለብሽ ምክንያቱም because ለኔ ቀን በቀን ማስቦ ፈረንሳይ ሀገር ኢንዱስትሪ አደገው በአንድ ቀን ውስጥ አይደለም በ40 50 አመት ውስጥ የነበረው ኢንቨስትመንት ሁሉ የነበረ ከመንግስት ጀምሮ ከፕራይቬት ሴክተር ጀምሮ የነበረው ነው ዛሬ ፈረንሳይ ሀገር የዓለም አንደኛ ፋሽን ኢንዱስትሪ ካፒታል ማንም ሰው ፈረንሳይ ሀገር አቅም ባይኖርም ስካርፍ ገዝቶ ይመጣል ፈረንሳይ ሀገር ገዛው ለማለት አይደለም ግን አፍሪካ ውስጥ እንደዚህ አይነት ኢንቨስትመንት አልተደረገም ስለዚህ ሌሎች እንዲያርጉ ከማድረግ እኔም የማውቀውን ይዤ መጥቼ እኔም ያማውቀውን ትራንስፈር አድርጌ ያንን ነገር ለሌላ ጀነሬሽን ዲዛይነሮች መርዳት ምንችል ከሆነ ለኔ ትልቅ ነገር ነው በቃ for me that's what I want my legacy to be like fashion industry ነገጧት በአንድ ቀን ውስጥ አለም እኔ 20 አመት ዛውቀዋለሁ ከዚህ በኋላ ሌላ 20 አመት ሊፈጅ ይችላል ግን እኛ ከስር ያንን ትራንስፈር ካላደረግን ዲዛይነሮች አድጉም ለማደግም እድሉን አንሰጣቸው እና ስለዚህ ያው ለኔ ኢንኩቤተር ፕሮግራም ጀምረናል የያንግ ዲዛይነሮችን ትሬን ማድረጊያ ፕላትፎርም ዲቨሎፕ እናያለን ፌስቲቫል አለን በአመት አንድ የምናደርገው አፍሪካ መዘይግ ፖፕ አፕ እናደርጋለን በየጊዜው ዲዛይን ሴንተር ያው ገንብተን በየጊዜው ዲዛይነሮችን ፕላትፎርም ለመስጠት ምክንያቱም ክሬት ማድረግ ጊዜ ፈጃ ራሱ ከዛ አስቦ ደግሞ እንዴት ነው ማርኬት ማድረገው ሱቅ ልከራይ ወይ የት ነው ልምት ማሳይ የሚለውን ነገሩን እኛ ላይ አትሊስት የተወሰነውን ነገር እኛ እንድንረዳቸው በማለት እንደዚህ አይነት ኦፖርቹኒቲ ያደረገ ነው እና በጣም ሪዋርዲንግ ነው ለእኔ ምክንያቱም እያየው ነው
አሁን 5 አመት ሆናል ኢንኩቤተር ፕሮግራም ከጀመር በ5 አመት ውስጥ ምን ያህል ኢምፓክት እንዳደረገ ኢንዱስትሪ ውስጥ እናያለን። ዲዛይነሮቹ ደግሞ የት እንደደረሱ እንከታተላቸዋለን እናያቸዋለንና ያ ለኔ ትልቅ ደስታ ነው፣ ትልቅ እንትን ነው you know እና ያው ገና ነው ብዙ ነገር መስራት አለብን ግን በዚህ ዳይሬክሽን መቀጠል እንፈልጋለን። እሺ አና አገርሽ ላይ ብዙ ለውጦች እየፈጠርሽ ነው፣ ብዙ ዲዛይነሮችን እያገዝሽ ትገኛለሽና በአምስት አመት ውስጥ ብዙ ለውጥ አይተሻል ኢቭን ዲዛይነሮቹ ላይና ለሚቀጥሉት ለሚተካው ትውልድ ፓሽናቸውን እየተከተሉ ላሉ ሌሎች ዲዛይነሮች ምን አይነት ምክር ትሰጫቸዋለሽ? የተለመደው መልስ በመጀመሪያ ላይ አንድ ነገር ከያዙ ያ ነገር ኦቨርናይት ስኬታማ መሆን አይችልም። ምንም አይነት ፋሽን ብቻ አይደለም ምንም አይነት ኢንዱስትሪ በአንድ አመት ውስጥ ይሄን ነገር በቃ ስኬታማ ሆኜ ሁሉም ነገር ሳካ ማለት አንችልም። መዘጋጀት አለብን። ያ በመሃሉ ብዙ አይነት ፈተና ይኖራል፣ መውደቅ አለ፣ መነሳት አለ። ግን ራስን አንድ አላማ ይዞ በቃ ያንን አላማ በቶፕ 5 አመት ሚኒመም ለራስ መስጠት አለበት እና አንድ ነገር ለማየት ከዛ ያሰራ አመት ፕላን 20 አመትም ያድርጓል እንደኔ። ግን እኔ 20 አመት አላት ፋክቱ ለኢትዮጵያ መጣውት ግን ስቲል ከዛ ፊት ያለው ነገር እንትን አድርጋል። ግን እሱ ነው ሌላ ነገር ደግሞ ፋሽን ስፔሲፊክ የሆነ ምክር መስጠት የምችለው ሁሉም ነገር እዚሁ እኛ ጋር አለ። ሁሉም ነገር ሌላ አፍሪካ ሀገር ውስጥም እንደዚህ ማለታችን ጨርቆ raw material ጥጥ አለን፣ ቆዳ አለን፣ ባህላዊ ዲዛይኖች አሉን፣ ትምህርቶች አሉ። አሁን ደግሞ ኦንላይን ላይ ብዙ አይነት upskilling courses most በነፃ መማር ይቻላል። ሁሉም ነገር እዚህ ያለ እዚህ ከዚህ inspiration እንውሰድ። ሌላ ውጪ የሚሰራውን copy ማድረግ የለብንም። ምክንያቱም ያ copy የምናደርገው ነገር በተሻለ መንገድ ስለሚሰራ ወይ አውሮፓ ወይ ቻይና እኛ ከዛ ጋር ኮምፒት ማድረግ አንችልም። እኛ አዲስ አይደንቲቲ አዲስ አስቴቲክ እና አዲስ አይነት በፋሽን መንገድ አዲስ አይነት ነገር ስናመጣ ነው በደም ተከብረን ምንቀበለው አይደለ? ይሄ በጣም አስፈልገ ነው። ምክንያቱም እና ይገባኛል አቀላል አይደለም። አንዳንድ ዲዛይን ትምህርት ቤቶችም ራሱ ማስተምራችሁ 16th century ፈረንሳይ ኮስቲም ወይ ምናምን ሁሌ በቃ ውጭ ሀገር የተሻለ ነው የሚለውን ነገር ነው አንዳንድ የምናስተምረው። እዚህ ራሱ ግን በቃ ትንሽ ወጣ ብለ መጽሐፍ ብናነብ ማርኬት ውስጥ ብንሄድ ዘመድ ጠየቀው ገጠር ብንሄድ እዛ ምናገኘው ኢንስፒሬሽኑን በሞደርን መንገድ መስራት መቻል አዲስ ነገር ማምጣት ይበልጥ ድል ይኖረናል። ይሄ በጣም አስፈልጊ ነው የሚለው ይሄ ሜድ ኢን ኢትዮጵያ የሚለው ነገር ብቻ ያው አገራችን ለመርዳት ምናምን ብቻ አይደለም። ግን አዝ ዲዛይነር ሰክሰስፉል ለመሆን ሎካሊ ከውጭ መጥቶ ከሸማኔ ጋር ሰርቶ ጥልፍ ሰር ምናምን አድርጎ ቀላል አይደል። እኛ ግን እኮ ራስ እዚህ ነው ያለው ሁሉም እዚህ ናቸው ያሉት እና እኛ ያንን ሪሌሽንሺፕ እነሱም እንዲያድጉ እየረዳናቸው ሪሌሽንሺፕ ቢልድ ካደረግን ብዙ ቦታ መድረስ እንችላለን ማለት እንችላለንና እኔ የኔ አይደንቲቲ አዝ ዲዛይነር ያው ፓን አፍሪካን በጣም የአፍሪካን ካልቸር እና እንትን ስለምወድም ብዙ አፍሪካ ሀገሮችም ለመጎብኘትም በልጅነታችን ኖረናል። ስለዚህ የአፍሪካን ጨርቆችን በጣም ወዳለሁ ከልጅነቴ ጀምሮ እናቴም ልብስ የሰራች ምንም ሰራና አድጌበታለሁ እና ፓሽን በጣም ፓሽነት ነኝ ስለ telling that story የጨርቃችን ምንድነው ኦሪጂኑ ለምንድነው እንደዛን ካለሮች ምን ወደው ለምንድነው ለየት ያለ ነገር አለባበሳችን የሚለው ነገሩን ሁሌ ሪቪዚት ያደረኩኝ ክላሲክ የሆኑ የአፍሪካን ሲልዌትስ ነው በአፍሪካ ሞዛይክ የምሰራ። ግን ኦፍ ኮርስ ከዛም ውጪ በሞደርን ነገሮችን ሰራለን በባህላዊ በኢትዮጵያን ጨርቆችም እንጠቀማለን። ግን አይደንቲቲ ያስፈልጋል። አይደንቲቲ ደግሞ ሻኔልና ሌላ ውጭ ሀገር ዲዛይነሮች ኮፒ ማድረግ አይደለም። የአይደንቲቲ ከራሳችን መውጣት አለበት እና እዚህ ላይ ነው በጣም እና ዲዛይነሮች ላይ እኛም ፑሽ ምናደርገው እና በተሻለ መጠን ደግሞ ያው ኢትስ ወርዝ ኢት ጊዜ ሊፈጅ ይችላል። ቀላል አይደለም። ከመሸማኔ ጋር አንዳንዴ መስ ወይ ቀላል አይደለም እንትን ማድረግ ቀላል ብዙ ቻለንጅ ሊኖር ይችላል። ግን አንዴ ያንን መንገድ ካለፍን አሁንንም ስኬታም የሚሉት ኢትዮጵያን ዲዛይነር ስናያቸው ሁሉም ፎከስ የሚያደርጉት ይሄ በባህላዊ እንትን ዙሪያ ያለው ነገሮች ናቸው እና ሁሉም የማታ ልብስ መሆን የለበትም። ለቀድም ለቢሮም ለሁሉም የሚመች ዲዛይኖች መፈጠር ይችላል እና እዛ ላይ ነው እንግዲህ ያው አይ ቲንክ ትልቅ ምክር መስጠት እንፈልገው። አዎ እዛ ላይ ሁላችንም መበርታት አለብን። በልብሳችንም ብቻ ሳይሆን በተለያየ ነገር ሀገራችን ላይ እንዳልሹ ብዙ ሪሶርስ አለና እሱን መጠቀምም እንችላለን። ያ ዌስተርናይዝድ የመሆኑ ነገር የሶሻል ሚዲያውን የምናየው የምናነበው ነገር ወደዛ ሁላችንም እንድንሄድ እያደረገን ይመስለናል እና እሱን ማሸነፍ ደግሞ የእኛ ግዴታ ነው። እንግዲህ ተመልካቾቻችን ዛሬ ከቀድሞ ኢንተርናሽናል ሞዴል እንዲሁም ደግሞ ከአፍሪካ ሞዛይክ መስራች አናጋ ስለ ብዙ ነገር ስለ ስኬቷ ስለ ተጓዘችው ጆርኒ አገሯ ድረስ መጣ ምን እየሰራች ነው የሚለውን ነገር እየተጫወትን እንገኛለን። አብራችሁን ቆዩ። ተመልሰናል።
አብራችን ቆዩ። አና አንቺ ኢንተርናሽናል ሞዴል ብቻ አይደለሽም ወይም ደግሞ የአፍሪካ ሞዛይክ መስራች ብቻ አይደለሽም ወይም የተለያዩ እርዳታዎችን ወይም በጎ ስራዎችን የምታደርጊ ሴት ብቻ አይደለሽም። ላይፍ ኮች መሆን ትችያለሽ ብዬ አምናለሁ እኔ ፐርሰናሊ። ከዚ ሁሉንም ነገር ይዞ መጓዝ ቀላል አይደለም። አንዳንድ ሰው በስራው ሰክሰስፉል ሲሆን ወይ እዚህ ጋር የተለያዩ ሱሶች ይኖርበት እና እዛ ላይ ፌል ያደርጋል ወይ እዛ ጋር ልጆች አይኖሩትም። እንዲያውም በሞዴሊንግ ካሪየር ምናምን ስታይ የሚያመልጥ ሰው አለ። እዚህ ጋር ደግሞ ስለ ሰልፍ ላቭ ወይም ደግሞ ሃይማኖቱን ጠብቆ መኖር የሚከብደው ለምን የውጭ የሚያብለጨልጨው ነገር ዩኖው ሁሉም ነገር በጣም ስለሚያጓጓ አብሮ ያጠፋል። እና ወን ኢት ካምስ ቱ ዩ አንቺ ላይ ስንመጣ ግን ብዙውን ነገር አሸንፈሹ የስኬቱ መንገድ ላይ ሆነሽ አሁን ደግሞ ካንቺ አልፈሽ ብዙዎችን እየረዳሽ እና እየጠቀምሽ ያለሽበት ሁኔታ ነው ያለው እና በጣም በጣም ነው የማመሰግንሽ ለዛ። ደግሞ እንግዲህ እንዳንቺ አይነት ሴት ሜንቶር ቢያደርግ ወጣቱን ትውልድ ወይም ይሄኛውን ጀነሬሽን ቢያግዝ እዚኛው ሰው ላይ ትልቅ ኢምፓክት ህይወቱ ላይ ትልቅ የሚለውጠው ዋው አና ይህንን ማድረግ ከቻለች እኔም ይህንን ማድረግ እችል ይሆናል፣ አገሯ መታ ይህን መስራት ከቻለች እኔ ደግሞ እዚሁ እያለሁ አክሰሱ እያለኝ ደግሞ የተሻለ ነገር ማድረግ እችላለሁ። ለምን ውጭ ሀገር ላይ በተለየ ካልቸር ኖሮ መጥቶ ኢትዮጵያ ላይ መኖር ቀላልም ነገር ስላልሆነ ብዙ ነገር ስለሚለያይ እና ይህንንም በማስመልከት አንድ እድለኛ ልጅ ሜንቶር የምታደርጊያት ልጅ የመረጥናት ልጅ አለች። እሷን ከመጋበዛችን እና ከትውውቁ በፊት ደግሞ አንድ ቪዲዮ አይተን እንመለሳለን። እናቴ መጋረጃ ምናምን ነበር የምትሰራው እና ያየው የማደግ እድል ነበረኝ ስፌትን። ከዛ ባለፈ ያደግኩበት አካባቢ ደግሞ ብዙ ሸማኔ ምናምን ነበር በጣም በልጅነት አሁን ላይ ሉ እና ጋሞ ሜዳ ይባላል ብዙ የጋሞ ሰዎች ነበሩ ምናምን እና ለእኔ ጌም ነበር የሚመስለኝ ሲያጠነጥኑ ማየት ምናምን እና ከሆነ ጊዜ በኋላ በጣም በቃ እወዳለሁ ባህላዊ ልብስ ማየት ትንሽዬ ጥለት የሆነ ያበሻተች ያለው ነገር ሳይ ምናምን በጣም ደስ ይለኛል እና እሱም ይመስለኛል ብዙ የገፋፋኝ እያደግኩ ስመጣ ወደዚህ ሙያ እንድገባ። ስራዬ ብዬ መስራት ከጀመርኩ 2 ዓመት። ብዙ ማተኩረው በማንኛውም ቀን ሊለበሱ የሚችሉ ወይም ካዥዋል የሆኑ ልብሶች ላይ ነው። እንደዛም ደግሞ እንድሰራ ያደረገኝ ነገር ባህላዊ ልብስ ያው በዓል ተጠብቆ ሰርግ ተጠብቆ ምናምን የሚለበስ ልብስ ነው እና ከዛ ይልቅ በማንኛውም ቀን ቀለል ብለን ለብሰነው ብንወጣ አንድ ያምራል፣ ያዘንጣል። ሌላ ደግሞ ተጠቃሚም ይሆናሉ እነዛ ሸማኔዎች ምናምን። ምክንያቱም ልጆኛ ያቸው የነበሩ አካባቢ ላይ ብዙ ነበሩ የምልሽ ሸማኔዎች፣ አሁን የሉም እዚህ አካባቢ አንድም የለም። ምክንያቱም አያዋጣም ስራው፣ ሰው ተጠቃሚ አይደለም። ብዙ የውጭ ልብስ ስለምንጠቀም ወደ ሌላ ሙያ ተሰማርተዋል ና ሁሌ የምንለብስላቸው ሲሆን ግን እነሱም ስራውን ያስቀጥሉታል፣ ባህላችን ይቀጥላል፣ ይሄ የኢትዮጵያ ጥበብ የሚባለው ነገር ይቀጥላል ብዬ ስለማስብ ሞር በየቀኑ ሊለበሱ የሚችሉ አድርጌ መስራት ላይ ነው ፎከስ ማድረገው። አሁን የለበስኩትን ራሴ ነው የሰራሁት። በየትኛውም ቀን ሊለበስ የሚችል ልብስ ነው። ክብድ እንዳለ አይነት ስሜት አይሰማኝም። በጣም ቀላል ቲሸርት ናት። ይህን ጅንስ ሱሪ ሰፍቼ ጥልፍ ነው ያደረግኩበት። እነዚህ መስቀሎች የኢትዮጵያ መስቀሎች ናቸው ይታወቃሉ። ስለዚህ ማንም ሰው እኔን አይቶ ኢትዮጵያዊ ናት ሊለኝ ይችላል። ምክንያቱም ሻሸይም፣ ልብሴም፣ ሱሪም ኤቭሪቲንግ የሆነ ተቻለሁ። ይህም በሸማኔ የተሰራ ነው። ይሄ ጨርቅ በሸማኔ የተሰራ ነው፣ ጥለቱም ጭምር ማለት ነው። ትልቁ ህልሜ የራሴ ሾፕ ምናምን የለኝም። እንደምታዩ ቤቴ ውስጥ ነው የምሰራው ምናምን በሆነች ደግሞ ሾፕ ብቻ መታጠር ደግሞ የሚባል ህልምም የለኝም። ግን እግዚአብሔር ቢረዳኝ ሙያዬን በደንብ አሳድጌ አሁን ጸዳል ዲዛይን ብዬ ነው የምሰራው የራሴን ስራ። ይሄ ጸዳል የሚለውን ብራንዴን ከፍ ማድረግ ፈልጋለሁ። ልክ የሆነ የውጭ ብራንድ ስንለብስ ይሄ እንትን ነው እንደሚባል የሆነ የአበሻ ልብስ ላይ የራሴን ተሽ ማሳረፍ ፈልጋለሁ። ለብዙ ሰዎች የስራ እድል መፍጠር ፈልጋለሁ። ልጆኜ ጀምሮ መስራት የምፈልገው ኮሚኒቲ ላይ የሚሰራ ስራ ነበር መስራት የምፈልገው። ቻይልድ ሳይኮሎጂ ብማር፣ ልጆችን ባሰለጥን፣ ከልጅነታቸው ፍላጎታቸውን መኖር እንዲችሉ ኤማቸውን እያሰቡ መስራት እንዲችሉ
ልጆች ላይ ብዙ መስራት ፈልጋለሁ። ለዛ ደግሞ አሁን በራሴ መንገድ ደግሞ ሌሎች ትምህርቶች እየሞከርኩ ነው። ስፔሻሊ ማለት የምፈልገው ነገር የሆነች የጀመርኳት ትንሽዬ መንገድ አለች አይደል? በዚህ በፋሽን ስራ እና እግዚአብሔር እርቶኝ ትልቅ ቦታ ማድረስ ፈልጋለሁ። ቤተሰቤን መደገፍ ፈልጋለሁ። እኔ ያልፌ ማያልፍ ስራ አስቀምጬ ማለፍ ፈልጋለሁ። ብዙ ሰዎችን ያማከለ፣ ብዙ ሴቶችን፣ ብዙ ህጻናትን መድረስ ፈልጋለሁ በሙያዬ። ተመልካቾቻችን ዳጊ ሾው ዓለም አቀፍ የሴቶች ቀንን በማስመልከት በተሰማሩበት ሙያ በጣም ስኬታማ የሆኑ ሴቶችን እና እዛ ሙያ ላይ ደግሞ ስኬታማ ለመሆን መንገዱን የጀመሩ ሴቶችን በማገናኘት እና ስኬታማ የሆኑት ሴቶች ደግሞ እነዚህኞቹን ሜንቶር እያደረጉ ወደሚፈልጉበት ዓላማ እንዲደርሱ የሚያግዙበትን ሁኔታ አመቻችተን ነበረ። የዛሬዋ ደግሞ እድለኛ ፌቨን ኤልያስ ትባላለች። ፌቨን እንኳን ደህና መጣሽ። አናን ማግኘት ዛሬ ምን ስሜት አለው ፌቨን? በጣም ደስ ብሎኛል። ትልቅ ሰርፕራይዝ ነው ለኔ፣ አልጠበኩም ነበርና ስላየሽ ደስ ብሎኛል። አና እናንተንም ደግሞ በጣም አመሰግናለሁ። አና ይሄንን ፕሮግራም ስናስብ በቃ እዚህ ስኬት ላይ እሷ ለሷ ብላን የሴቶችን ቀን በማስመልከት ዓለም አቀፍ የሴቶች ቀን ነው ማርች 8 ነውና ላይ የሚውለው ስለዚህ አለን አናን ከአና ጋር መማር ወይም አና ሜንቶር የምታደርገው ሰው ምን ያህል መንገድ ሊጓዝ እንደሚችል ሞራሉ ብቻ ትልቅ ነው የሚሆነው። ስለዚህ ብለን ሶሻል ሚዲያችን ላይ አውጥተን ነበር፣ ዲዛይነር መሆን የምትፈልጉ ሴቶች አላችሁ? በመቶዎች የሚቆጠሩ መልክቶች ነበር ወደኛ ሲጎርፍ የነበረው እና ከነዛ ሁሉ ውስጥ እሷ እድለኛ ሆና ተመርጣለች ፌቨን፣ እና ለዛም ደግሞ እንኳን ደስ አለሽ። እንግዲህ አና ጋር ስትሆኚ በሳምንት የሁለት ሰዓት ዋን ቱ ዋን ወይም አና ባለችበት የሚሰጥሽ ስልጠና ይኖራል። የአፍሪካ ሞዛይክ ቲሞች ያሰለጥኑሻል። እንዴት ህልምሽን ደግሞ ወደ እውነት እንደምታመጪው አንቺ በደንብ መንገዱ ላይ ነው ያለሽው፣ በደንብ እየጣርሽ ያለሽ ልጅ ነሽ። ግን እንዴት ከመጨረሻው ገፍተሽ ሀገርሽን የምታስተዋውቂበትን መንገድ አንድ አይነት ሼር የምታደርጉት አላማ ስለሆነ አናም ያንን በጣም ስለምታበረታታ ቴክኒካሊ ፓሽን ብቻም ወይም ፍላጎትና ፍቅር ለአንድ ነገር በቂ ስላልሆነ በደንብ ደረጃውን የጠበቀ ቴክኒኮች የምትማሪበት ስልጠናዎች የሚሰጡብሽ እዛው ቦታው ላይ በመገኘት ደግሞ የተለያዩ ቅዶችን ስፌቶችን እየሰራሽ የምትማሪበትን ሁኔታ ነው እንግዲህ ያመቻችንልሽ። እና አናን ደግሞ በዚህ አጋጣሚ በጣም ላመሰግናት እወዳለሁ። በጣም ነው የማመሰግንሽ፣ ምክንያቱም ብዙ ትጓዣለሽ፣ ብዙ ቢዚ ነሽ፣ የቤተሰብ ኃላፊነቶች አሉ፣ የራስሽ ኃላፊነት አለ እና ያ ባለበት ሁኔታ ፈቃደኛ ሆነሽ አዎ አንድ ሰው ሜንቶር ማድረግ እችላለሁ ጊዜን ጉልበቴን ኤነርጂን እሰጣለሁ ብለሽ በመስማማትሽ በእውነት በእውነት በጣም እናመሰግንሻለን። አና አንቺ ደግሞ በጣም እድለኛ ልጅ ነሽ ፌቨን። መጀመሪያ በጣም ደስ ብለኛል። አሁን ቪዲዮም ሳይም በቃ ማት ነገሮች ናቸው ደስ የሚለኝ መስማት ነው። ቅድም እንዳልኩኝም ያው ፎከስ ማድረግ የልጅነት የነበረሽ ህልምም ፎከስ ማድረግ የምትፈልጊ ነገር ኦልሬዲ በዚህ ልጅነት እድሜሽ ክሊር ሆኗል እና በጣም ነው ደስ ብለኝ። እኔም ብቻ አለ አምሹ ከቲሙ ጋር ብዙ ነገር አንድ ላይ ልንረዳሽ እንችላለን። አምቹም ደግሞ አምሹ እኛንም ኢንስፓየር ታደርግናል። ስለዚህ እናንተም ይሄን እድል ስለሰጣችሁ እናመሰግናለሁ እና ያው ተስፋ አደርጋለሁ እኛም በምትፈልግበት መንገድ እርዳታም በሚያስፈልገው መንገድ ትንሽም የተወሰነ ቦታ እንድደርሺ እኛም እንደምንችል ተስፋ አደርጋለሁ። በጣም አመሰግናለሁ። ህልም እንደሚቻል ነው ያየንበት አይደል? ከአንድ ኢንተርናሽናል ሞዴል ጋር፣ ከትልቅ ካምፓኒ መስራች ጋር፣ ከትልቅ እርዳታ የምታደርግ አገሬን ብላ የመጣችን ሴት አጠገቧ ሆነሽ ዋን ቱ ዋን እድሉን አግኝተሽ መሰልጠን መቻል ያንቺም ለህልምሽ ያለሽን ጥንካሬ ያሳያል። መቼም አትራክት ያደረግነውን ነገር አይደል ሁሌ የምናገኘው? አናን ወደ ህይወትሽ አትራክት አድርገሻል ማለት ነው አንቺ። በጣም አመሰግናለሁ። በዚህ አጋጣሚ እባክሽን አለልቱ ላይ ስላለው ፕሮጀክት እስቲ ንገሪኝ፣ ከህፃናት ጋር ስለተገናኘው ፕሮጀክት። የትምህርት ቤታችን አለልቱ ያለው ትምህርት ቤታችን ያው አክቹዋሊ ሁሉም ነገር በሱ ነው የጀመረው ማለት እችላለሁ። ምክንያቱም ያው ፋሽን ኢንዱስትሪ ቅድም እንዳልኩኝ ልክ ፋሽን ኢንዱስትሪ ውስጥ እንደገባህኝ እንዴት ነው መርዳት የምችለው? አሁን በአጭር ጊዜ መስራት ጀመርኩኝ፣ ብዙ እድል አገኘሁ እና እንዴት ነው እንግዲህ ያ ውስጥ ያለውን ነገር ቀስ በቀስ እንትን ማድረግና በዛ ነው አክቹዋሊ መጀመሪያ ቮለንቲር ማድረግ ጀመርኩኝ ሬፊጂ ካምፕ ሞያሌ አሳለፍኩን ጊዜ ከዛ በኋላም እዚህ ያሉትም አዲስ አበባ ያሉትም
አንዳንድ በጎ አድራጎቶች መርዳት ነበር። በዛን ጊዜ አበበች ጎበና ኦርፊኔጅ ነበሩ፣ የሲስተርስ ኦፍ ቻሪቲ ሻሸመኔ ደግሞ የአይነ ስውር የአይነ ብላይንድ ትምህርት ቤቶች ነበሩ። እና እነሱን በቃ ፈንድሬዝ በማድረግ ብቻ ነበር፣ ግን ለእኔ ከዛ ይበልጥ ነበር የፈለኩት። ገንዘቡ ሬዝ ማድረግ ብቻ ሳይሆን ኢንቮልቭድ መሆን ፈለኩኝ። እና በዚህ ሀሳብ ነው እንግዲህ ወደ አሌርቱ ያለውን ትምህርት ቤት ለመክፈት ፕላን ያደረግ ነው። ያው አሁን 23ኛ ዓመታችን እናከብራለን። ያንቺ አዲስ ትወለጅ ነው የተመረቀው ትምህርት የጀመርነው ግንባታውን። እና ያው ለእኔ ትልቅ ነገር ነው። ቦታውንም ድንገትን ያገኘ ነው። ያው አካባቢው እርዳታ ያስፈልጋል ብለው ነገሩኝ አባቴ ጓደኞች። ሄድን፣ በቃ እዛ ሄደን አጠናን፣ ሰርቬይ ያደረግን፣ በቃ ጥሩ ትምህርት ቤት ለዚህ አካባቢ በምንችለው መንገድ ትምህርት ቤት ብንሰራ ልረዳ እንችላለን በማለት ነው የገባንበት። እና ዛሬ ያው ቤተሰቤ ናቸው፣ ቤቴም ነው። በሳምንት አንዴ በምችለው ጊዜ ሄዳለሁ። እኛ ጋር ያድጉት ልጆች ደግሞ ዛሬ ተመልሶ ዩኒቨርሲቲ ጨርሶ አስተማሪም ናቸው፣ ብዙ ነገር እየሰሩ ናቸው። አንድ ሳይክል ጨርሰናል። እነሱ ናቸው የሚመክሩኝ አሁን። ስለዚህ ያው በእሱ ነው የጀመርኩት ማለት ያ ለመጀመሪያ ጊዜ በቃ አገሬ ለመመለስ ምክንያት ሰጠኝ። አይደለ መጥቼ አንድ ነገር መስራት መጀመርና በዛ ዙሪያ ነው እንዴት ነው ገንዘብ ሰበስበው በማለት ፋሽን ሾዎች ኦርጋናይዝ ማድረግ ጀመርኩኝ። ኦልሬዲ ፋሽኑ ስለነበርኩኝ እና አፍሪካን ዲዛይነሮች መጋበዝ ጀመርን። በዛን ጊዜ ሳጠና ደግሞ ለካ አፍሪካን ዲዛይነሮች አይጋብዙ ወይ እድል የላቸውም ፓሪስ ዊክ ፋሽን ዊክ ምናምን ለመጋበዝ ለምንድን ነው በቃ ያ ነገር ውስጥ ገባ። በቃ ፋሽን ዊክ ኒውዮርክ እና ፓሪስ የአፍሪካን ዲዛይነሮች ለመጀመሪያ ጊዜ ነበረ ስፖንሰሮች ፈልገን አምጥተን በአንድ ደሴ መድረክ ላይ ፋሽን ሾ ማድረግ ጀመር። አለማም ጥሩ ነበረ፣ ለእርዳታም ስለነበረ ብዙ ሰው ረዳን። በዛ ጀመርን ትምህርት ቤቱ። ያው ዛሬ 23 ዓመታችን አከበርን። በጣም ደስ ይላል። በጣም ሌላ ትምህርት ቤቶችን ለመክፈትም ሀሳብ አለን። ያው ከልጆች የሚመጣ ሀሳብ ነው። ከጥሩ እንትን ስላለን በጣም ጥሩ ስታፍ አለን። በቃ እነሱ ናቸው ሙሉ በሙሉ እነሱ ናቸው የሚከታተሉት የሚሰሩት ምን የሚሉት። እውነት እንኳን ደስ አለሽ። ህልምን ኦን ማድረግ ቀላል ነገር አይደለም እና አንቺ ደግሞ ተሳክቶልሻል። ለምትሰሪው ለምታደርጊ ሁሉ ነገር ደግሞ በጣም እናመሰግንሻለን። እናመሰግናለን። ፌበንም እንኳን ደስ አለሽ። በርትተሽ እንግዲህ ህልምሽን በደንብ ተከትለሽ ትልቅ ደረጃ አና የደረሰችበት ላይ ደርሰሽ እንደምናይሽ ደግሞ ተስፋ አለን። ሁለታችሁም እዚህ ድረስ ስለመጣችሁ ከልብ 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 አመሰግናለሁኝ። ማለት የምትፈልጊው ነገር አለ ፌቨን በዚሁ አጋጣሚ? በጣም አመሰግናለሁ። በፍጹም በፍጹም አልጠበቅኩም። ለእኔ በጣም ትልቅ ሰርፕራይዝ ነው። እስካሁን ለቀቀኝ እንትን ስላመቻቻችሁልኝ እድል በጣም ቴንኪዩ ማለት ፈልጋለሁ። ሩቅ የሚመስል ህልም የሆነ ሲነካ ነገር እንደዛ ነው ፊል ያደረግኩት ነው ብዙ ቢሽ ማድረገው ማስበው ምናምን ነገር ነበር። ግን እንደዚህ በቶሎ በቶሎ የሚሆን አልመሰለኝም ነበር ነው። በጣም እግዚአብሔር ማመስገን እፈልጋለሁ። ከፋሽኑ ምናምን ባለፈ ኮሚኒቲ ላይ የሚሰሩ ስራዎችን ለመስራት ማለት ብዙ ሞክሬ አውቃለሁ። ከዛ በእኔ አቅም የሆኑ አይደሉም ብዬ ስለማስብ በቃ አላ ትልቅ ሰው ስሆን የሆነ ነገር ሲኖረኝ ምናምን ብዬ ነበረ ማስበው ና የደስታ አምባ ነው አይደል? የደስታ አምባ ነው የደስታ አምባ ነው እና ቴንክ ዩ ዛሬ በጣም ደስ ብሎኛል። በጣም አመሰግናለሁ። እንደዚህ ሆናለሁ ብዬ ግን አልጠበቅኩም ነበር። ሳውራ ብቻ ማውራት አልቻልኩም። አመሰግናለሁ ሁላችሁንም። ቴንክ ዩ አና አንቺም ያም ደስ ስላለሽ በጣም በጣም ደስ ብሎናል። ልጆችን ወዳለው ልጆችን ማገዝ ብለሻል። በዚህ አጋጣሚ ደግሞ አና ትምህርት ቤት አላት ሰው ያንን ህልምሽንም አንድ ላይ ሆን ማድረግ የምትችበት ለማህበረሰቡ ማመርከት የምትችበት እድል ነው ብዬ አምናለሁ። በጣም እንግዲህ ተመልካቾቻችን ከዛሬው ፕሮግራማችን መቼም በጣም ብዙ ነገር ከአና እንደወሰዳችሁ እንደተማራችሁበት በጣም አምናለሁ። ምክንያቱም እኔ ለራሴ በጣም ብዙ ነገር ወስጄበታለሁ፣ ብዙ ነገር አግኝቼበታለሁ። ራስን ከመጠበቅ ራስን ከመውደድ ጀምሮ ሶሳይቲን እንዴት ማገልገል እንደምንችል አይቻልም የሚባል ነገር እንደሌለ አንድን ነገር ካመንበት ከፈለግነው ከወደድነው ከመጨረሻው ከተከተል ነው ያህል ሊሳካ እንደሚችል አና ትልቅ ትልቅ ምሳሌ ሆናናለች ብዬ አምናለሁ። አብራችሁን ስለቆያችሁ በጣም አመሰግናለሁ። ሰው መሆን ዘራችን፣ ፍቅር ሃይማኖታችን ይሁን። ሰላም ቆዩ።